በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ የጠበቀን በያለንበት ቦታ ምክር፣ ትምህርት፣ ምዕዳን እንድናገኝ ፈቅዶ በልዩ ልዩ መንገድ ቃሉን የሚነግረን የሚያስተምረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንዳስለመድ ነው ትምህርታችንን ወደፊት እንቀጥላለን። የወጣቶች ሕይወት ወይም ሕይወተ ወራዙት በሚል አብይ ርዕስ ቃለ እግዚአብሔር ልንማር ጀምረናል። የወጣት ሕይወት ሊቃና የሚችለው በእግዚአብሔር ቃል ስለሆነ ጎልማሳ መንገዱን በምን ያቀናል? ቃልህን በመጠበቅ ነው የሚለውን የነቢየ እግዚአብሔር የቅዱስ ዳዊት ኃይለ ቃል ደግሞ ድጋፍ መነሻ አድርገን ነው ትምህርት የጀመርነው። አሁን ወደ ትምህርታችን እንገባለን። የቀደመ ክፍለ ጊዜ ትምህርታችን ላይ በዋናነት እግዚአብሔር ሰውን እንደፈጠረ አክብሮ በአርአያው በአምሳሉ እንደፈጠረ ወንድና ሴት አድርጎ እንደፈጠራቸው ወንድነት ሴትነት ተፈጥሯዊ እንደሆነ ይህን ልዩነት ደግሞ አስቦና ተጠንቅቆ መንገዱን ሁሉ አጣርቶ ጠብቆ መሄድ የሚያስፈልግ መሆኑን ወንድ ሴት አድርጎ የፈጠረን በተፈጥሮ ለአካላችን ምንም ድጋፍ አናረግም። እሱ ራሱ ለይቶናል። ምንም ችግር የለውም። ግን በዚያ ላይ ሊዳብሩ የሚችሉ ወንድነትና ሴትነትን ግን እኛ ካልሰራንበት ሊመጣ አይችልም እና ያንን ጠንቅቆ ጾታ የአካል ወይም ተፈጥሯዊው ብቻ አይደለም ማለት ነው። ሊዳብር ይችላል። በአስተሳሰብ፣ በፍልስፍና፣ በድርጊት፣ በስርዓት፣ በባህል ሁሉ የሚዳብር ስለሆነ ለዚያ ካልተጠነቀቁ ብዙ ጉዳት ያመጣል የሚለውን ነጥብ ተመልክተን ነበረ። በዚያ ላይ ደግሞ እግዚአብሔር ፈጥሮናልና ተፈጥሯችንንም ማክበር፣ መቀበል፣ እንደ ተፈጥሮ ሕግና ስርዓት መኖር፣ ይልቁንም ደግሞ ሰው ካሰበበት ከደረሰበት አልደረስንም ወይም ይሄ ጎሎብኛል በማለት ደግሞ በመከፋት አለመኖርን መምረጥ፣ ራስን መጥላት፣ በራስ ላይ ጉዳት ማድረስ፣ እልፍ ብሎ ደግሞ ራስን እስከ ማጥፋት እስከ መሞት ድረስ የሚያስመኝ ህሊና ይመጣል። ይህም ይመጣው ያለ ምክንያት አይደለም። አንደኛ በተለይ በወጣቶች ትምህርቱን ከወጣቶች ጋር ስናገናኘው በተለይ በወጣቶች የወጣቶች አይምሮ በወጣትነት ገና በማደግ ላይ ያለ ነው። ብዙ ልምድና እውቀት ይቀረዋል። ከዚያ በኋላ የሚያውቀው ነው የሚበዛው ማለት ነው። ስለዚህ እውቀታቸው ጅምር ነው። ሁለተኛ ከዚህ በፊት በጣም በእንክብካቤ በወላጅ አያያዝ ነው የኖሩት። አሁን ግን በራሳቸው የሚጋፈጧቸው ብዙ ነገሮች ይመጣሉ ማለት ነው። ውጫዊም ውስጣዊም ፈተናዎች ይመጣሉ። ስለዚህ ከአይምሮ ከብስለት አለመሟላት፣ ከውስጥና ከውጭ የሚመጡ ፈተናዎች፣ እነዚህ የተደማመሩ ሲመጡ ወጣቶች በጣም የተቃወሰ ሁኔታ ውስጥ ነው ራሳቸውን የሚያገኙት። ይህ ግራ መጋባት ቀላል ነገር አይደለም። ማንኛውም የሽግግር ወቅት ግራ ያጋባል። አገርም ብትሆን በሽግግር ወቅት የምትሆነውን ታውቃላችሁ። ትልልቅ ሰዎችም ቦታ ሲቀይሩ፣ ያላገባም ሲያገባ፣ ሽግግር የሚባል ማንኛውም ከአንድ አይነት ሁኔታ ወደ ሌላ ስንሸጋገር ብዙ አይነት መደናበር አለ። የሚይዙት የሚጨብጡትን ያሳጣል ማለት ነው። ከዛ በኋላ ነው እየረጋን እየተረጋጋን እያስተዋልን እየጠነከርን የምንመጣው ማለት ነው። ስለዚህ የወጣቶች መደናበር ተጠባቂ ነው ማለት ነው። ግን ችግሩ ምንድን ነው? ወጣቶች በዚህ አይነት ሁኔታ ውስጥ ቆይተው ሊያርሙት
የማይችሉትን ምርጫና ውሳኔ ከወሰኑ በቃ ለአንዴና ለመጨረሻ ጊዜ ነው የሚጠፉት መንገድ የሚሰጡት። ስለዚህ ምን ያስፈልጋል? ወጣቶች ምክር ያስፈልጋቸው፣ ትምህርት ያስፈልጋቸው። በጣም ይህንን ደግሞ ራሳቸው ካልፈለጉ ሊሆን አይችልም። በር ከዘጋን ማንም ሊገባ አይችልም ወደኛ። ካልሰሙ ምክር ሊቀበሉ አይችሉም፣ ፈቃደኞች ካልሆኑ ማለት እና እርዳታ ያስፈልገኛል በማለት በራቸውን መክፈት ያስፈልጋቸዋል። ወላጆቻቸውን መስማት፣ መምህራኖቻቸውን መስማት፣ በእድሜ እንደነሱ ከሆኑና ገና ካልተረጋጉ ሰዎች ምክር ይልቅ ማለት ነው። ከዛ የተሻሉ ሰዎች እንዲያማክሯቸው መጠበቅ ወይም ራሳቸው ወደው ፈቅደው መቅረብ አለባቸው። ስለዚህ ይህንን ከግምት ውስጥ ማስገባት ያስፈልጋል። በጣም የሚያስደንቀው ጠቢቡ ሰሎሞን ገና መንግስትን በእጅ ሲያደርግ እድሜው ልጅ እንደሆነ ተጽፏል። በጣም በወጣትነት ዘመኑ ነው። ለመንግስትነት በማይበቃበት ዘመን እንዳጋጣሚ እንደድል እሱ ግን ስልጣን አገኘ። ከዚያ እግዚአብሔርን ደግሞ ለምኗል። ራሱ ተሰምቶታል። የእሱ ጉድለት ልጅነቱና በልምድም በእውቀት አለመብሰሉ ራሱ ታውቆታል። እና እግዚአብሔርን ድንቅ ልመና ነው የለመነው። ምንድን ያለው? አላፈ እስራኤል ብዙ ናቸው፣ እኔ በእድሜ አነስተኛ ነኝ፣ እንዴት አድርጌ ነው እስራኤልን የምመራው አንተ ጥበብ ካልሰጠኝ በስተቀር? በራሴ አልችልም። እኔ ቀኝና ግራዬን እንኳን ለይቼ የማላቅ ሰው ነኝ፣ ክፉና ደግ አለየውም፣ ጥበብ ስጠኝ አለ። እግዚአብሔር በልመናው ተደንቆ ከአንተም በፊት እንዳልነበረ ከአንተም በፊት ደግሞ እንዳይኖር አድርጌ ነው ጥበብ ምሰጥ ብሎ ጥበብ ሰጠ። ተመልከቱ። እና እሱ ይህንን ጥበብ ይዞ እስራኤልን ለመምራት ቻለ ማለት ነው። ወጣቶች ምንድን ነው የሚማሩት ከዚህ? መጀመሪያ ጥበብ ለማግኘት ከእግዚአብሔርም ለመቀበል ከሰውም ምክር ለማግኘት አውቃለሁ ብሎ አፍ እያዘጉ ሊያውቁ አይችሉም። ሸሽተው ሊያውቁ አይችሉም። አትናገሩኝ ብለው አትንኩኝ ብለው ሊያውቁ አይችሉም። የራሳቸውን እድል ነው የሚያጠፉት። ከጠቢቡ ሰሎሞን ትልቅ ትምህርት መውሰድ ያለባቸው ወጣቶች ምን ብለው ነው? ጥበብ ያስፈልገኛል፣ ህይወቴን መመራበት እውቀት ያስፈልገኛል፣ አይምሮዬን ክፍት ማድረግ አለብኝ። የመጀመሪያው ነው። ከዚያስ ከጠቢቡ ሰሎሞን ልጅ ደግሞ ከሮብዓም ሌላ ትምህርት ደግሞ ያገኛሉ ማለት ነው። ከጠቢቡ ሰሎሞን በኋላ ከሮብዓም ሲነግስ ምን አደረገ? ቤተ መንግስት ውስጥ አብሮ አደግ ጓደኞች ነበሩት። የአባቱ የሰሎሞን የዳዊት አማካሪዎች፣ ትልልቅ ሰዎች፣ በልምድ የጠገቡ ደግሞ ነበሩ። እነሱን ገሸሽ አድርጎ ትልልቆቹን የራሱን እኩዮች ደግሞ አማከረ ማለት ነው። አማከረ እና እስራኤልን እንዴት ነው የምመራው? ምክር ከእግዚአብሔር መጠየቅ አልነበረበትም? እንደ አባቱ እንደ ሰሎሞን ከሱ በፊት እኮ ጥበብ ለጎደለው ሰው ምን ማድረግ እንዳለበት አስተማሪ ታሪክ ባይኖር ኖሮ እሱ የሄደበትን መንገድ ለመውቀስ አንችልም ነበረ። ግን በጣም ብዙ ሰዎች ጥፋት የሚያጠፉት ከነሱ በፊት የተኖረ ኑሮ አለ፣ የተሄደበት መንገድ አለ፣ ክፉም አለ ደግም አለ። አይደለም እንዴ? ስለዚህ መርጦ መሄድ ያስፈልጋል። እንዴት ሰው ከታሪክ አይማርም? ልብ በሉ። እና አባቱ ዳዊት እያለ አያቱ ዳዊት አባቱ ሰሎሞን እያለ የሄዱበት መንገድ እየታወቀ እሱ ግን ጓደኞቹን ጠራና ምክር ጠየቀ። ህዝቡም ደግሞ ገና መንግስት ሲለወጥ በቃ ሸክም ከብዶብናል፣ ኑሮ ከብዶናል፣ ታክስ ግብር አቀልልን ብለው ጥያቄ ጠይቀዋል።
እንደዚህ ብለውኛል ምን ላድርግ አለ። ጓደኞቹ ሲያማከር ንቀው ነው አሉት። ጓደኞቹ ንቀው ነው እና ስለዚህ አንተ አቅማቸውን አቅመን ማሳየት አለብህ። ትንሿ ጣቴ ከአባቴ ወገብ ትወፍራለች በላቸው። አባቴ በልምጭ ገርፋቸው ነበር፣ እኔ ደግሞ በእሾ ነው መገርፋቸው። ከዛ በከፋ ሁኔታ አባቴ ቀንበር ጭኖባቸው ነበር፣ በቀንበራችሁ ላይ እጨምራለሁ በላቸው አሉት። ከዛ ይህንን መልስ ለህዝቡ ቀጠሮ ቀጥሮ ሲመልስ ህዝቡ እንግዲህ ሮባዓም ማን ነው? እኛ መቼም የዳዊት የሰሎሞንን መንግስትና ወደን ነው እንጂ እንደነሱ አርጎ ቃላችንን ሰምቶ ማስተዳደረን ከሆነ አሉና ከ12ቱ ነገድ 10ሩ ነገድ ጥለውት ሄዱ። ሁለቱ ነገድ የይሁዳና የብንያም ነገድ ለሱ ቀሩለት። የይሁዳ ነገድም ከሱ ጋር ይቀሩት ቤተሰብም አለ አይደለም ከይሁዳ ስለነበር ዘመድ አዝማድ ሁሉ ተሰብስቦ ነው ይሁዳ ነገድ የሚባል። ተመልከቱ፣ በጣም የሚያስደንቅ ነው። ስለዚህ ወጣቶች ምን ያስፈልጋቸዋል ነው? ምክር፣ የልምድ ልውውጥ ያስፈልጋል። ስለዚህ ይሄንን ማግኘት የሚችሉት ወደ ትልልቅ ሰው በመሄድ ነው፣ ከጓደኞቻቸው ጋር አይደለም። ጓደኞቻቸውማ ገና እንደነሱ በማዕበል የሚናውዙ ናቸው። ከነሱ የሚገኘው ብዙ ቅናት፣ ብዙ ፉክክር፣ ብዙ እልክ ያለባቸው ናቸው። ብዙ አለማወቅ ያላቸው ናቸው። እናም ያማክሩትን ምን ማድረግ ያስፈልጋል ማለት ነው። መምረጥ በጣም ያስፈልጋል። እና ራስን ወደ መጥላት ትልቅ ስህተት ሰርቶ ከእግዚአብሔርም ወደ መጣላት ከመድረስ በፊት ህይወትን በጥሩ ምክር እና ተግሳጽ መምራት እጅግ በጣም አስፈላጊ እንደሆነ ይሄ አንድ ነጥብ ነው። ሌላው ወጣቶች ህይወታቸው ወጣትነት ብቻ አይደለም መገንዘብ ያለባቸው። አሁን ልጆች እየደረሱ ሲመጡ በቃ ያልፋል እኮ በወጣትነቴማ ሰው ያየውን ሁሉ ሳላይ ሰው ያደረገውን ሳላደርግ ብለው ባላቸው አቅም በሙሉ ጆሯቸው የሰማውን አይናቸው ያየውን ሁሉ መንካት መዳሰስ መኖር ይፈልጋሉ ማለት ነው። ያ ስንት መዘዝ ጠንቅ እንዳለው አውቁ። ይሄ ማለት ምን ማለት ነው? ህይወት ወጣትነት ብቻ ነው ብሎ ማሰብ ነው። ህይወት ወጣትነት ብቻ አይደለም። የህፃንነቱን አልፈውበታል አይደለም? አሁን ያሉት ወጣትነት። አንደኛ እንዲህ አይነት አኗኗር ወጣትነትን ማስፈጅም አስፈጽምም አስጨርስም አይደለም? ወጣትነትን አስጨርስም። ወጣትነትም እኮ አንድ ቀን አይደለም፣ ሁለት ቀን አይደለም፣ አይደለም እንዴ? ወይም ሳምንት ወይም ወር አመት አይደለም። ወጣትነት ራሱ የጊዜ ርዝመት አለ። ይህንንም ለመኖር ጤነኛ አኗኗር ያስፈልጋል ማለት ነው የመጀመሪያው። ሁለተኛ ደግሞ ይህ ወጣትነት ሲያልፍ በጣም ደስ የሚያሰኝ ካልደረሱበት የማይታወቅ ዘመን ደግሞ አለ። ወጣትነትን እንግዲህ ስለ ወጣቶቹ ስለሆነ የምንናገረው በራሳቸው ምሳሌ እንዲረዱ። ህፃናት ሆነው እኮ ወጣትነት እንዴት እንደሚጣፍጥ እኮ አያውቁም። በእድሜ ይደርሱበታል እንጂ አይደለም እንዴ? ስለዚህ ከወጣትነት በኋላ ያለውንም ህይወት ሳይደርሱበት አያውቁትም። ያሉበት ብቻ ነው አዲስና ጣፋጭ የሚመስላቸው። ግን እንደውም ያማረ ሆኖ ነው የሚመጣው። ምን ከሆነ ነው ግን አባት አበጀው ለልጅ እንደሚባለው ልክ እንደዚሁ በወጣትነት የሰሩት ነው ለሽምግልና ለአረጋዊነት ዘመን ስንቅ ሆኖ በጣም ደስ የሚያሰኝ ህይወት በጸጥታ በሰላም በእረፍት በእርካታ ለመኖር የሚረዳው። ካልሆነስ ወጣትነቴን አንጠፍጥፌ መጠቀም አለብኝ የሚል ሰው
እንደዛ ልቅም ልቅስ አርጌ ነው መጠቀም ያለብ ምንም አይቀረኝ ያለ ሰው ሳያስበው በነገ ህይወቱ ዋጋ ነው ሚዝናን ነው ምንም ጥርጥር የሌለበት ነገር ተመልከቱ በጣም ስለዚህ ማስተዋል ያስፈልጋል ህይወት ወጣትነት ብቻ አይደለም አስተውሎ ለነገም እያሰቡ መኖር ደግሞ የሰማዩ ቢርቀን ለምድሩ ለነገ ማሰብ ያቅተናል ሰው እንደውም ከዚያም አልፎ ለነፍሴስ እያለ ነው መኖር ያለበት እንደ ሃይማኖተኛ እንደ ክርስቲያን አይደል እንዴ ለነፍሴስ እንዴት ማለት አለበት ስለዚህ ያንን በደንብ ማሰብና የነገ ህይወታችንን እንዳናበላሸው አድርጎ መኖር ያስፈልጋል ሌላው የወጣትነት ፍትወትማ ሳንሄድበት የሚመጣ ነው በስተርጅና የሚመጡ ደስታዎች ተሰርተው የሚገኙ ናቸው ተለፍተው የሚደረሱባቸው ናቸው የወጣትነት ፍትወት ግን በራሱ የሚመጣ ነው አስበን አጥንተን ካልተዘጋጀንበት የማይገኝ ደስታ ነው የነገው ደስታ ይህ መታወቅ ያስፈልጋል ስለዚህ ምን ይፈልጋል ትኩረት ይፈልጋል ጊዜ ይፈልጋል ቦታ ይፈልጋል ጥረት ይፈልጋል ማለት ነው ወጣትነት የጥረት ሰዓት የስራ ሰዓት የትጋት ሰዓት አይምሮ ንጹህ ሆኖ ሰላም የሚያገኝበትን ስራ ሰርተን የምናልፍበት ዘመን መሆኑ መታወቅ አለበት ስለዚህ ህይወት ወጣትነት ብቻ አይደለም የመጀመሪያው ነጥባችን ምንድን ነው ወጣቶች ምክር ተክሳጽ ያስፈልጋቸዋል እየሸሹ የሚመክራቸው ሊኖር አይችልም እየተከተለ ራሳቸው ፈልገው ጠይቡ ሰለሞን ጥበብ እንደለመነ ጥበብ ካለበት በቀይን ቁም ቢሆን ጥበብን መግዛት አለባቸው ዋጋ ከፍለው ማለት ነው የመጀመሪያው ነጥብ ይሄ ነው ሁለተኛ ወጣትነት ህይወት ወጣትነት ብቻ አይደለም የወጣትነት ዘመንን ስንሻገር ደግሞ ብዙ ነገር ከኛ የሚፈልግ የህይወት ዘመን አለ ለዚያ ዝግጅት ማድረግ ያስፈልጋል ያ ደግሞ የምንዘጋጀው በወጣትነት ዘመን እና ገንዘብ በ20 ዓመት ልብ በ40 ዓመት ይባላል እና በወጣትነት ያገኙትን በትኩስ ኃይል ደክመው የደረሱበትን ነገር ሁሉ ልብ ሳያገኙ ከቀሩ ሁሉ የተሰጣቸውን ጸጋ ሁሉ አባክ ነው ኋላ ይባንናሉ ካለቀ በኋላ ማለት ነው ያ እንዳይሆን በደንብ ጥንቃቄ የሚያስፈልግ መሆኑን መገንዘብ ያስፈልጋል ሌላው ወጣትነት እንግዲህ ከሰው ህይወት አንዱ ክፍለ ዘመን ስለሆነ ወጣትነትን የተሻገሩ ሰዎች በሙሉ አልፈውበታል ወጣት ሳይሆኑ ሰዎች ካልሞቱ በስተቀር አይደል ወንድ ሆነ ሴት ሆነች ወጣትነትን የሚዘል የለም ከህፃንነት አረጋዊነት ላይ ይዘለለ ስለዚህ ወጣቶች ማወቅ ያለባቸው ነገር እነሱ የደረሱበት ዘመን ወጣትነት ወላጆቻቸው ዘለው አልደረሱም እዚያ ወላጅነት ላይ ሌላው ቢቀር ማለት ነው የነሱ ወላጆች ወጣትነት ላይ ደርሰው ዘመኑን አይተው እነሱ የሚሰማቸው ተሰምቷቸው ነው ያለፉት አልዘለሉትም ስለዚህ ወጣት ሆኖ ወላጆቹን ምንም እንደማያውቁ እንደ ዘመናችን የማይኖረን በገጠር መኖር በከተማ መኖር ዘመን ያመጣቸው አንዳንድ ነገሮች አሉ ማናቃቸው ያለመድናቸው ያላየናቸው ነገሮች ሊኖሩ ይችላል ተፈጥሯዊ በሆነ የውስጥ ስሜት ግን በፍላጎቶች ደረጃ አንድ እንደሆን መገንዘብ ያስፈልጋል ማለት ነው ስለዚህ የሚሰማን ይሰማቸዋል ማለት ነው ሊያስረዱን ሊመክሩን ይችላሉ ያውም በኃላፊነት ስሜትና ከፍቅር ጋር ካዘኔታ ጋር ማለት ነው እና ሊመክሩንና ሊቆጣጠሩን ሲሞክሩ
ምንም እንደማያውቁ አርጎ ማሰብ ትክክል አይደለም። ወይም የኛ ደስታ እንጥፋቶች አርጎ ማሰብ ትክክል አይደለም። ራስን ማግለል መሸሽ እኛ እንደወጣት ለናየው ለነካው ለንቀምሰው ለንሰማው ለንፈጽመው ምን ፈልገው ነገር እየበዛ ይመጣል። ወላጅ ደግሞ ያ ሁሉ ሊያስከትል የሚችለው መዘዝና ጉዳት ከመውቀ የተነሳ ከፍቅር የተነሳ ቁጥጥር ጠበቃ ክትትል ያደርጋል። ከዚህ የተነሳ ወጣቶች ወላጆቻቸውን የሚያዩት እንደ ፖሊስ እና ከዛ እንደ ሌባና ፖሊስ አይነት ጫወታ አባሮሽ ይሆናል ማለት ነው። በቃ ከታተሏቸዋል። ምን አየ? ምን ሰማ? የት ዋልክ? ምን ሰራ? ይሆናል የወላጅ ጥያቄ ማለት ነው። እና ራሱ ፈሊጥ ይፈልጋል። ወላጆች ልጆችን የምንይዝበት መንገድ የምናሳይበት መንገድ ራሱን የቻለ ጥንቃቄ የሚፈልግ ነው። እውነት ነው። ግን ልጆችም ምንም ቢሆን ወላጆቼ ናቸው ከፍቅር የተነሳ ነው በሚል ወላጆች ለሚያነሷቸው ሐሳቦች በሙሉ የፍቅር ትርጉም መስጠት ግን ያስፈልጋል። እንዳይሆን የምንፈልገው ነገር ቢሆን እንኳን ግን ከመሳሳት የተነሳ ነው። በሌላ መንገድ ሊያደርጉት ይችሉ ነበረ፣ ግን ከመውደድ የተነሳ ነው እያደረጉ ያሉት። እና በጥላቻ ማሰብ መቁጠር የለብኝም ብሎ ማሰብ ያስፈልጋል ማለት ነው። እና ይሄ ትልቁ ነጥብ ነው። እና እንዲህ ያለው ነገር ወጣቶችን ወዴት ይመራቸዋል? ብዙን ነገር ማየት ይፈልጋሉ። ብዙ ምኞት አላቸው። ሁሉንም መሞከር ይፈልጋሉ። ወላጆች ደግሞ አቅጣጫቸውን ማሳየት መምራት ደግሞ ይፈልጋሉ ወላጆች። ስለዚህ ወላጆች እንደ ተቆጣጣሪ እየሆኑ ሲመጡም ልጆች ነፃነት አጥቻለሁ ማለት ነው የሚል ስሜት ያድርባቸዋል። ስለዚህ መቼ ነው ከእናት ከአባቴ ርቄ ልክ እስር ቤት ያለ ሰው ከእስር ቤት የሚወጣበትን ቀን እንደሚቆጥር እነሱ መቼ ነው ከነሱ ነፃ ሆኜ ማንም ምን ሰራ ምን አደረግ ሳይለኝ እንደ ልቤ መሆን የምፈልገው ሁሉ መሆን የምችለው የሚል ምኞት ያድርባቸዋል። ይሄ ምን ያመጣል? የጠፋው ልጅ ታሪክ ይመጣል ማለት ነው። አያችሁ፣ የጠፋው ልጅ ታሪክ እንዲሁ አልተጻፈም በወንጌል። እና ወልድ ዘይንስ ይባላል። ትንሽ ሁለት ወንድማማቾች ናቸው። ታናሽየው ነው። አባቱን ድርሻ ይሰጠኛል ከወንድሜ ተካፍዬ ለእኔ የሚደርሰኝ ልጅ ስለሆን ኮራሽ ነኝ፣ ይገባኛል ውርስ አለ። ስለዚህ አውርሰኝ፣ ድርሻ ይሰጠኝ። ከአባቱ ጋር መኖሩን በነፃነት እንደማይኖር አድርጎ ስላሰበ ራሴን ችዬ በራሱ አሁን መተማመኑን የሚሄድበት አቅጣጫ ልክ ነው ብሎ ማሰቡን አያሳይም። ከአባቱ ደግሞ አባቱን ከቁስ አንጻር ብቻ ነው ያየው። ለአባቱ ግድ የለሽ ሰው አባቱን የሚናፍቅ ይናፍቀኛል እኮ የሚል ስሜት የለው። አባቱን መውደዱን አያሳይም። ቃሉንም አልሰማም፣ አልታዘዘም። ድርሻ ይሰጠኛል። እንደዚህ አይነት ወጣትነት እንደዚህ አይነት ጥቅመኛ ያደርጋል። ስለ አስርቱ ትእዛዛት በተጻፈ አንድ መጽሐፍ በየዘመኑ ልጆች ወላጆቻቸውን እንዴት እንደሚያዩት ይጠቁማል ማለት ነው። ሕፃናት ልጆች ወላጆቻቸውን የሚያዩት እንደ አምላክ ነው ይላል። ደግሞ በደንብ ስታዩትም ልክ ነው። ወላጅ ሁሉን ነገር የሚችል ነው የሚመስለው። ሕፃን ልጅ አይደለም? ሁሉን ነገር ሁሉም ነገር ያለው ነው የሚመስለው። ሁሉን ነገር የሚያውቅ ሁሉን ነገር የሚችል
አርጎ ነው ጻል ልጅ እንደዛ ቢያስ ከዛ በኋላ ከፍ ብለው ደግሞ ሲመጡ ልጆች ወላጆቻቸውን እንዴት አድርገው ያስባቸዋል ልክ ለነሱ አገልግሎት ሰጪ ባሪያ አርገው ስለዚህ ወጣትነት ላይ የወጣቶች አስተሳሰብ ስለወላጆች ግዴታችሁ ነው ብለው ነው የሚያስቡት ይሄን ማረክ ለምን ወለድከኝ እኔ ወለደኝ ብዬ ነው የሚሉ ወላጆች እኮ ልጆች እኮ አሉ ግዴታ ነው ይሄን ለኔ ብለ ነው የሚሉ ማለት ነው የሚደረግላቸው ነገር ከዛ በኋላ ደግሞ ወላጆቻቸው የሚመዝኗቸው ባደረጉላቸው ነገር ሲያዝኑም ሲቀየሙም ሲጠሉም ደግሞ ባላደረጉላቸው ነገር ትወደኝ እንድታረግ ነበር አትወደኝ የሚል ምዘናው እንደዛ ሆነ አያችሁ እንደ ባሪያ ከአምላክነት ዘሎ እንደምን እንደ ባሪያ ከዛ ለፍ ሲል ደሞ እንዳገለገለ ቃ እንደማይፈልግ እንደ ቁስ በወጣትነት አያችሁ በቃ ራሳቸውን ሲችሉና ለራሳቸው የሚያስፈልገው ነገር ደሞ ማግኘት ሲጀምሩ እንደ ሸክም የመቁጠር የጤነኛ አስተሳሰብ አይደለም ለዛ ነው እናትና አባትን አክብር አያችሁ አክብር የግንኙነቱ በደንብ ይታወቀ መሆን አለበት ወላጅነት ምንድን ነው የሚለው ማለት ከአድራጎት አንጻር ከማድረግ ካለማድረግ አንጻር መመዘን የለበት ታዲያ ይሄ የጠፋው ልጅ አባቱን ካንተ ገንዘብን ብቻ ነው የምፈልገው ማለት ነው አይደል ስጠኝና ልሂድ ዞር ብሎ ማላስታወሰ አንዳንዶች እንደዚህ ናቸው ሰላም ገብቻለሁም አይሉ ይሄዱበት ቦታ ወላጅ ያስባል አይገባቸው ስልክም ላይነሱ ላይመልሱም ይችላል ወይም ከፈለጉም ደግሞ እንደዚህ ነገር አልቆብኛል ላክልኝ ለማለት ብቻ ወይም ደግሞ ሲጨንቃቸው ግራ ሲገባቸው መከራቸውን ሲያዩ ብቻ ነው ወላጆቻቸው የሚፈልጉት ምንም ቢሆን እነዚህ ወላጆች እንደማይጥሏቸው ስለሚያውቁ ማለት አንዳንዴ የባሰ ሲመጣ ግን ብዙ ነገር ያስመኛል በእውነቱ እና አሁን ይሄ የጠፋው ልጅ ጉድለቱን ስታዩት በጣም ብዙ ነው በታሪኩ ውስጥ ስንመረምረው አይደለ አባቱን በቃ ስጠኝ ሉጣ ከዚህ ቤት አለ የዚህ አይነት አስተሳሰብና አኗኗር ያላቸው ወጣቶች ይኖራል ሰው ስለዚህ የጠፋው ልጅ ሲተነትነው በጣም ያስፈራል አይደለ ያስፈራል ይሄንን ወጣት መምሰል አንፈልግም ግን ለብዙ ወጣቶች ይሄ ሰው በፎቶ ራስን እንደማየት በመስታወት ነው ይሄን ልጅ ምንጠላው ከሆነ ራሳችን እንጠላለን ማለት ነው ካልሆነ የሚያስፈልገው ነገር ምንድነው ማረም አይደለም ራስን ማረም ማስተካከል ነው የሚያስፈልገው እንዲህ አይነት አስተሳሰብ ያለው ወጣት ላለመሆን ቁሳዊ ላለመሆን ማለት ሰውን መፈልገው ያውም አባትን ያህል ያውም እናትን ለጥቅሜ ብቻ መሆን የለበትም ማለት ያስፈልጋል ማለት እሚደንቀው እኮ ያለውን ሁሉ አባክኖ ከጨረሰ በኋላ ወደ አባቱ ቤት ሲመለስ እንኳን አባቴን አፈቀኝ የሚል ነገር እኮ አይደለም እናየው ምንድነው እኔ እዚህ ራበኝ ጠማኝ ያባቴ ባሪያዎች ጠግበው ቆንጀራ ከፊታቸው ይነሳል ብሎ ስለወዱ ነው ፈልጎ ሲመለስ ራሱ ምናየው ስለጥቅሙ ማለት ዘመናችን ደግሞ የከፋ ሆኖ እናትና አባት ይያሉ ራሱ ንብረታቸው መውረስ ሰው ይመኛል አይደል በህይወት ይያሉ መግደልም የሚመኛል ማጥፋትም ይመኛል እግዚአብሔር ይሰውር ነው ማለት ተመልከቱ እና ለፍቅሩ አጋ እናትና አባት ልፍ ሲሉ ደግሞ ሲያርፉ ወንድምነት እህትነት ዋጋ አጥቶ በውርስ ገንዘብ ተባልቶ ተናክሶ ደግሞ ይሄ ማለት ዋጋ ላላቸው ነገሮች
በወጣትነት ዘመናችን አይምሯችን በሚገባ ተቀርጾ ካለማደግ የተነሳ ካስተሳሰብ መዛባት የተነሳ ይመጣል። ተመልከቱ። ስለዚህ ለኛ ለፍላጎቶቻችን ለምኞቶቻችን ለገንዘብ ለቁስ እምንሰጠው ዋጋ ለቤተሰብ ከሚሰጠው ጋራ ልዩነቱ እንዴት እንደሆነ ለእናት ለአባት የሚሰጠው ዋጋ እንዴት እንደሆነ ለወንድም ለእህት የሚሰጠው ዋጋ እንዴት እንደሆነ መገንዘብ ያስፈልጋል ማለት ነው። ወጣቶች ይሄን ሁሉ ነው ማወቅ ያለባቸው። እና ዞረው ዞረው መውደቂያቸው ምን ይሆናል? እናት ስለማትጥል ይሄ የጠፋው ልጅ ሄዶ ገንዘቡን ሲጨርስ እኮ መጽሐፍ እንደሚነግ ከጋለሞቶች ጋር ያባከነ ገንዘቡን ጨረሰ ነው የሚለው። ብዙ ሰው ነበር አብሮት፣ ግን ገንዘቡን ሲያልቅ ከእሱ ጋር አብሮት የኖረ ሰው የለም። የተጠቀሱት አሳሞች ናቸው። ከሆነ ሰው ጋር ተዳበለ አሳማ ጠባቂ ነበር። እንደውም እነሱ ከሚበሉት አሳ ሊበላ ይመኝ ነበር ይላል። እሱንም አላገኘም። ወደ አባቱ ቤት አሰበ፣ ወደ ልቡ ተመለሰ። ከዛ በኋላ ወደ አባቱ ሲመለስ አባቱ ግን አባት ነውና ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ያ ሆነ ብሎ በቸርነት ተቀበለው። ሲመጣም አባቱ እንዴት ፈጥኖ ሮጦ እንደተቀበለው ተጽፏል። አባቱ አየውና ሮጦ ሄዶ አቅፎ ሳመው ይላል። የጠፋውን ልጅ ታሪክ ብቻ እናነሳለን እንጂ ከቤት የነበረውም ልጅ ደግሞ ትምህርት ሰጪ ነገር አለው። ትምህርት የምናገኘው ጥሩ ከሰሩ ሰዎች ብቻ አይደለም፣ መጥፎ ሰርተውም አወዳደቃቸው ከተበላሸ ሰዎችም እንደነሱ እንዳንሆን ታሪኩን ማወቅ ትምህርት ይገኛል። አሁን ይሄ ከቤት የነበረው ልጅ ደግሞ ወንድሙ ሲመጣ ናፍቆኝ ነበር ቢልስ ጥሩ አልነበር? ወንድሜ የት ሂዶ ቢል ወደ ቤት አልገባም አለ። አባቱን አስቸገረ። ምንድን ነው ይሄ የምሰማው ድምፅ ብሎ ሲጠይቅ ወሬ ነጋሪ ነገረው። ወንድም መጥቶ አባት ትዛዛዞ ፍሪዳ ታርዶ ጫወታ ነው በቃ ሳቅ ነው አሉ። እንዴ ገንዘቡን አባክኖ ለመጣ ልጁ ከበር መመለስ ሲገባው መቆጣት ሲገባው እንደገና ደግሶ እኔ ቤቱ ስኖር ምን አርጎልኛል አባቴ አለና ከአባቱ ጋር መኖርን ዋጋውን አቃሎ ከአባቱ ጋር ነው እኮ የኖረው፣ ግን ዋጋውን አቃሎ ነው ያየው። ከዛ አባት ምን አለው? ሄዶ ደግሞ ይህንን መከረኛ ነው ያንን ሮጦ ሄዶ አቅፎ እንደተቀበለው አልገባም ሲል ሄዶ ወጥቶ ተቀበለው። ምን ሆነሃል? ተናገረ ብሶትን። እንዴ እኔ ፍሪዳ ለሱ ይታረድለት ብል እሱ እኮ ሲመጣ ፍሪዳ ይታረድልኝ ማለት ስለማይችል መብቱ የለውም፣ እኔ ነኝ ማዘዝ የምችለው። አንተ ፍሪዳን አርዶ መብላት ከጓደኞች ጋር የኔ ፈቃድ መቼ ያስፈልግሃል? የኔ ሁሉ የሆነ ሁሉ ያንተ ነው፣ ቤት ነው እኮ። መብትንም አታቅም እንዴ ልጅ አለው። ክብርን አታቅም እንዴ? ቦታን አታቅም? እሱንማ መቀበል ነው የሚገባህ እንጂ ብሎ ወቅሶ መክሮ አስገባው። ስለዚህ ይሄ ቤተሰባዊ ፍቅር መተሳሰብ መኖር አለበት፣ ለሰው ዋጋ መስጠት መኖር አለበት ማለት ነው። እና ለቁስ ብቻ የሚደረግ ትኩረት ቤተሰብንም ይበትናል፣ ከሰውም ጋር ለባልንጀርነትም አይሆንም። እንደ እውነቱ ለመናገር ማናችንም ቢሆን በጣም ቁስ አፍቃሪ ስስታም እና ደግሞ ለዚያ ዋጋ የሚከፍል ለፍቅራችን ክብር ቦታ የሌለው ሰው ጋር በወዳጅነት ለመቀጠል አደገኛ ምርጫ እንደሆነ ስለምናስብ እንጠነቀቃለን። በእውነት ይሄ አይምሮ ላለው ሰው አይመችም ማለት ነው። ለባልንጀርነትም አይመችም እንኳን ለቤተሰብነት። ስለዚህ እንዲህ ካለው አስተሳሰብና አመለካከት ነፃ መውጣት ያስፈልጋል የሚለውን መልእክት ለማስተላለፍ ነው። ይቆየን። የሰማነው በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ያስተማረን የመከረን አምላክ ክብር ምስጋና ይድረሰው። አሜን።